አሹርካ ቻናል በአሪፍ የፍቅር ህይወት ውስጥ የሚኖሩ ስታዩ ቀነት ታደርጋችሁ? የአሪፍ ፍቅረኛሞች መለያዎች ምንድናቸው? የናንተስ የፍቅር ህይወት አሪፍ ነው ብላችሁ ታስባላችሁ? ምን አሪፍ ነገር በፍቅር ህይወታችሁ ውስጥ አለ? የእሳት ዳር ጫውታ ተጀመረ። ሰላም ሰላማችሁ ይብዛልኝ። እንኳን ወደ እናንተው አሽሩካ ቻናል በደህና መጣችሁልኝ። በዚህ ቪዲዮ ስለ አሪፍ ፍቅር መለያዎች እናወራለን። ይመቻችሁ፣ ፈታ ፈታ በሉልኝ። ሰብስክራይብ፣ ሼር፣ ኮሜንት እንዳትረሱ። ላይክ ምግቤ ማለት ነች። ስለዚህ ላይክ ግጩኝ። መልካም ቆይታ። መረዳዳት ሐሳብን ከማካፈል ይጀምራል። ፍቅር ፊልም ላይ ቀረ፣ ፍቅር ድሮ ቀረ፣ ፍቅር የጋሽ ጥሌ የአስቱካ ዘፈን ላይ ቀረ ይባላል። ይሁን እንጂ ከፊልሞች በተሻለ አሪፍ የፍቅር ህይወት የሚኮሙኩሙም ይኖራሉ። ለመሆኑ አሪፍ ፍቅር የሚባለው ምን አይነት መለያ ነው ያለው? አሪፍ የፍቅር ህይወት እንዲኖር ማድረግ ስላሉብን ነገሮች ባለሙያዎች ምን ይላሉ? ለእናንተ ይጠቅማል ያልኩትን ያነበብኩትን አካፍላችኋለሁ። የጣፋጭ ፍቅር 11 መለያዎች። አንደኛ፣ ይተማመናሉ። መተማመን ፍቅርን አጥብቆ የሚያስረው ገመድ ነው። በፍቅር ውስጥ ትልቁ ነገር መተማመን ነው። በርቀትም ይሁን በቅርበት አሪፍ ፍቅረኛሞች ይተማመናሉ። ሁለተኛ፣ ጥላቸው ለማሸነፍ ሳይሆን ለመግባባት ነው። በርካታ ፍቅርን የሚያስቸግረው ጉዳይ እኔ ያልኩት ካልሆነ የሚለው አመለካከት ነው። አለመስማማት የሚጠበቅ ነገር ነው። ካለመስማማት አልፎ ወደ ክርክር፣ ከክርክር እኔ ያልኩት ብቻ ግግምና፣ በመጨረሻም ወደ ጥል፣ ጥሉም ለማሸነፍ ብቻ ይሆንና አጅሬ ቀውጥነት ይሰፍናል። ንግስት ብጥብጥም በቤቱ ትነግሳለች። አሪፍ ፍቅረኛሞች የዚህ ተቃራኒ ናቸው። ጥላቸው ለማሸነፍ ሳይሆን ለመሸናነፍ ስለሚሆን ጥሩና መልካም ሀሳብ ተሸክሟቸው የሚጓዙ ናቸው። ጥፋታቸውን ያምናሉ፣ ይቅርታም ይጠያየቃሉ። ችግሮቻቸውን ተነጋግረው ይጠግናሉ። ሶስተኛ፣ አንድ ላይ ሆነው ተለያይተውም በሚያደርጉት ነገሮች ደስተኛ ናቸው። አሪፍ ፍቅረኛሞች በአንድነት የሚያሳልፉት ጊዜ የሚናፍቁት የሚወዱትና የሚንገበገቡለት ሊያጡት የማይፈልጉት ነው። ተራርቀው በግል ስለሚያደርጉት ነገርም ክብር ስለሚኖራቸው እሱ ከጓደኞቹ ጋር ሆኖ በመደሰቱ ደስተኛ ነች። እሷም ከጓደኞቿ ጋርና ከቤተሰቦቿ ጋር ለምታደርገው ነገር ደስተኛ ነው። አንዱ በአንዱ ደስታ ይደሰታልና። አራተኛ፣ በቤተሰቦቻቸውና በጓደኞቻቸው ዘንድ የተወደደ ግንኙነት አላቸው። ጓደኛ መስታወት ነው። መልካም ጓደኛ ደግሞ እንደ ጠራ መስታወት ነው። መልካምንም ክፉንም ያሳያል። ቤተሰብ ሁሌም መልካም ነገር እንዲገጥመን እንደ ከለላ የሚሆነን ነው። አሪፍ ፍቅረኛሞችም ከጓደኛዎቻቸውም ሆነ ከቤተሰቦቻቸው መልካም አስተያየት ያገኛሉ። በእርግጥ በቤተሰብ ወይም በጓደኛ ያልተወደደ የፍቅር ግንኙነት አሪፍ አይደለም ማለት ባይቻልም በአብዛኛው ምርጥ ፍቅረኛሞች በዙሪያቸው ባሉ ሰዎች የተወደደ ግንኙነት ይኖራቸዋል። እሱ የእሷም ቤተሰብና ጓደኛ፣ እሷም የእሱም ቤተሰብና ጓደኛም እያከብራሉ። አምስተኛ፣ ሚስጥሮቻቸውን ይደባበቃሉ፣ ይጠብቃሉ። አንዱ የአንዱን ስህተት፣ አንዱ የአንዱን ገመና አሳልፎ አይሰጥም። ሚስጥር አሳልፎ መስጠት ሌላኛውን ሰው አሳልፎ እንደ መስጠት ይቆጠራል። አሪፍ ፍቅረኛሞችም ሰድበው ለሰዳቢ አይሰጡም። ባይስማሙ እንኳን ሚስጥሮቻቸውን ይደብቃሉ። ከአቅማቸው በላይም ካልሆነ በቀር ሚስጥራቸውን ይጠብቃሉ። ስድስተኛ፣ በደስታ ጊዜ ብቻ ሳይሆን በመከራና በሐዘን ውስጥም ይፈላልጋሉ። በደስታ ጊዜ ሁሉ አጃቢ፣ ሁሉ አሸርጋጅ ነው። የሰው ማንነቱ የሚፈተነው በችግር ጊዜ ይመስለኛል። ፍቅር ሁሉም መቀበል ነውና ችግርንም ደስታንም አብሮ ማሳለፍ የአሪፍ ፍቅረኛሞች መለያ ነው። በሐዘን ጊዜ አንዱ ለአንዱ ይደርሳል። ከሐዘን አጽናንቶ አብሮ ችግርን ይጋፈጣል። ታጽናናለች፣ ትጋፈጣለች። በችግር እሳት ላይ የፍቅር ውሃን በመቸለስ ወደ ደስታ ያመራሉ። ሰባተኛ፣ አልጋ ላይ የተዋሃዱ ናቸው። አሪፍ ፍቅር ውስጥ አሪፍ ወሲብ ይኖራል። አሪፍ ወሲብ ውስጥ ግን አሪፍ ፍቅር ላይኖር ይችላል። በመጠን ስንት ጊዜ እናደርግ፣ በጥራት እሱ ሲደክም እሷ ሳትፈልግ እሱ እና በአይነት ምን አይነት ፖዚሽን እንጠቀም፣ ኳሊቲ ኳንቲቲ ኤንድ ስታይል ላይ ጥሩ አካላዊና ስሜታዊ መግባባት ይኖራቸዋል። አልጋ ላይ የተዋሃዱ ስለሚሆኑ በወሲብ ህይወታቸውም ደስተኞች ናቸው። ስምንተኛ፣ በገንዘብ ጉዳይ ላይ ይደጋገፋሉ። ገንዘብና ንብረት የበርካታ ፍቅር መፍረስ ምክንያት ነው። ጥሩ ፍቅረኛሞች ግን ከገንዘብ በላይ የሆነው ፍቅር ስለገመዳቸው በቁሳቁስ ጉዳይ ላይ ተደጋግፈው ችግርን በቴስታ ገጭተው ያልፋሉ። በእሷ ጉድለት እሱ፣ በእሱ ጉድለት እሷ እየተሞላሉ ይኖራሉ። በህይወት ጉዳያቸውም በሙሉም ይደጋገፋሉ። ዘጠነኛ፣ አሁን ባለውና
ወደፊት በሚሆነው ጉዳይ የተስማሙ ናቸው። ፍቅር እንደኔ አንዱ ሌላኛውን ሲቀበለው ነው። ጥሩ ፍቅረኛሞችን በሚኖራቸው ፍላጎት ምርጫ ያሁን ህይወት የሚቀባበሉ በወደፊት ዓላማቸውም የሚደጋገፉ የሚተጋገዙ ናቸው። በዛሬ ስምምነታቸው ነገን አሻግረው የሚመለከቱ በራስ ወዳድነት ሳይሆን እርስ በርስ ድልድይ በመሆን እንደሚያስቡት በዛሬ ስምምነታቸው ነገን አሻግረው የሚመለከቱ በራስ ወዳድነት ሳይሆን እርስ በርስ ድልድይ በመሆን ወደሚያስቡት አቅጣጫ አብረው የሚፈሱ ጅረቶች ናቸው። አስረኛ አሪፍ ፍቅረኛሞች ግልጽነትን ያነገሱ ናቸው። በፍቅር ውስጥ ሌላኛው ትልቁ ቁልፍ ነገር ግልጽነት ነው። ግልጽነት መነጋገር መግባባትን በጉልበት ሳይሆን በሐሳብ ማመንን የሚሸከም ነው። አሪፍ ፍቅረኛሞች መሰረታቸውና ጣራቸው ግልጽነት ነው። ስለዚህም ከውሸት፣ ከማስመሰል፣ ከአድርባይነት፣ ከፍርሃት የጸዳ ህይወት እንዲኖራቸው ያደርጋል። 11ኛውና የመጨረሻው ለፍቅራቸው ጊዜ ያላቸው። ህይወት የሩጫ ነች። በዛሬው የፍቅር ግንኙነት ውስጥ ጊዜ መሰጣጣት ትልቁ ፈተና ነው። እሱ ሩጫ ላይ ነው፣ አንቺም ሩጫ ላይ ነሽ። ስደውይለት እንኳን የሚያናግርበት ሰዓት አጥቶ ተቸግረሽ ይሆናል። ስራ ላይ ሆነሽ ስልኩን አልመለስሽለትም ይሆናል። ነገር ግን አሪፍ ፍቅረኛሞች ፍቅራቸውን የሚያጣጥሙበት ጊዜ ያላቸው። በዚያ ሩጫ በነገሰበት፣ ውጥረት በበዛበት ኃላፊነት ውስጥ አንቺን አንቺን ይላል፣ አንቺም አንተን አንተን የምትይበት ጊዜ ይኖርሻል። ወደ ተከታታዮች በፍቅር ህይወታችሁ ውስጥ ምን አሪፍ ነገር አለ? እስቲ ኮምቱልን፣ አካፍሉን። አሪፍ የፍቅር ህይወትስ እንዲኖራችሁ ትፈልጋላችሁ? በቀጣይ ቪዲዮ ጠብቁኝ። ለአሪፍ የፍቅር ህይወት መደረግ ያለባቸውን ነገሮች አጫውታችኋለሁ። ሁሌም ስለምትከታተሉኝ እጅግ አመሰግናለሁ። ላይክ፣ ኮሜንት፣ ሼር ማድረግ እንዳትዘነጉ። ሰብስክራይብ በማድረግም ቤተሰቤን ተቀላቀሉ። የእናንተው አሹርካ ነበርኩ። ሰላምና ፍቅር ተመኘውላችሁ። አሪፍ ፍቅር ያዝንብብን። የይቅርታ ልብ ለሁላችን።